ጤና ይስጥልን የተከበራችሁ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ዛሬም እንደ ወትሮው ሁሉ አብረን ለአንድ ሰዓት ያህል ያቆዩን የሚችሉ የተለያዩ ዝግጅቶችን ይዘን ዋሽንግተን ዲሲ የሚገኘው ስቱዲያችን እንገኛለን። ዝግጅታችንን ለመከታተል ያመቻችሁ ዘንድ ያሉንን መሰናዶዎች ባጭር ባጭሩ እናስተዋውቃችሁ። በተመረጠው ሀገራዊ እና ሰሞናዊ ዜናዎች ላይ ትንታኔ ይዘናል። በትላንትናው ዕለት ዲቦራ ኦፈር ቦልጅን ፋውንዴሽን የተባለ የቢዝነስ እና ሊደርሺፕ ኢንስቲትዩት የኤክሰለንስ አዋርድ ብላክ ታይ ጌላ ዓመታዊ ዝግጅቱን አድርጎ ነበር። በዚህ አራተኛ ዓመታዊ ኤክሰለንስ አዋርድ ብላክ ታይ ጌላ ሽልማት ላይ ከቀረቡት 12 ሴቶች መካከል አንዷ ኢትዮጵያዊት ነበረች። የሪል ስቴት ባለሙያና በፋይናንስ የማማከር አገልግሎት በመስጠት የምትታወቀው የቲ ሳቱ ከስነ ስርዓቱ በኋላ አግኝተን አነጋግረናት ነበር። ከእሷ ጋር ያደረግነው ቆይታ ከዝግጅታችን አንዱ ነው። የተከበራችሁ የዝግጅታችን ተከታታዮች በማድመጥ ላይ ያላችሁ ዝግጅት የሚተላለፈው ከሰላም ሬዲዮ ነው። ዝግጅታችን እንደቀጠለ ነው። የሰላም እንግዳ አለን። እንግዳችን የቲ እሳቱ ትባላለች። የቲ እንኳን በድጋሚ ወደ ሰላም ሬዲዮ ስቱዲዮ በደህና መጣሽ። አመሰግናለሁ ንጋት፣ እንኳን ደህና ቆያችሁኝ። እንግዲህ ዛሬ ለመገናኘታችን ምክንያት የሆነን በትላንትናው ዕለት ዲቦራ ቦልጅን ፋውንዴሽን የተባለ የቢዝነስ እና የሊደርሺፕ ኢንስቲትዩት ውማን ኦፍ ቨርቹ ዎኪንግ ኢን ኤክሰለንስ በማለት አዋርድ ሰጥቶሻል። በቅድሚያ እንኳን ደስ ያለሽ። አመሰግናለሁ። እንግዲህ ይህ ተቋም በኮሚኒቲ እንዲሁም በዓለም ላይ ተጽዕኖ መፍጠር የቻሉ ሴቶችን በሚሸልምበት ዓመታዊ ዝግጅቱ ላይ ኤክሰለንስ አዋርድ ብላክ ታይ ጌላ ሰጥቶሻል። እንደው ምን ተሰማሽ? እንዴት ስለዚህ በቃሽ? እኔ በጣም አስደነገጠኝ ወይም ደስ አለኝ። ግን ብዙ ነገር አበርክቻለሁ ብለሻት ቲም በምትሰሪበት ጊዜ አንድን ነገር የበለጠ ለማድረግ ስለሆነ የምትጓጊው የምትፈልጊበት ቦታ እስክደርሽ ድረስ ሰርቻለሁ የሚለው ነገር ወደ ውስጥሽ ስለማይመጣ እንዴ ይህንን ትንሹን የሚያይ ሰው አለ ማለት ነው፣ እኔ ምኞቴ ትልቅ ነገር ለማድረግ ነው ምናምን ብለሽ ብዬ የፈጠረብኝ ስሜት አለ። ግን ኦርጋናይዜሽኑ ብዙ ጊዜ መጠኑንም በምን እንደሚለኩት ባላውቅም እንኳን ስራቸው ጉግል እያደረጉ በዓለማችን ላይ ተጽዕኖ የሚያሳድሩ ሴቶችን በተለያየ ዘርፍ እየመረጡ እያወጡ በየአመቱ እነሱን አዋርድ ማድረግ እና ኢንካሬጅ አድርጎ ወደሚቀጥለው ደግሞ ከፍ ወዳለ ነገር እንዲሄዱ የሚያደርጉ ናቸው። እና ሲነግሩኝ ኢሜይሉ ሲመጣ እኔ የቀልድ ኢሜይል ዝም ብሎ የሚላክ አይነት ኢሜይል አለ አይደለም፣ ዝም ብሎ ስፓም የሆነ ነገር እንደዛም ነበር የመሰለኝ። ግን አላቃቸውም አያውቁኝም። እና ከሩቅ ከሌላ ኮሚኒቲ ታይቶ ስራው ሪኮግናይዝድ ተደርጎ ለዚህ መብቃቱ በጣም ነው ደስ ያለኝ። የቲ እሳቱን እንግዲህ እኛን የምናውቃት በሪል ስቴት ሙያ ላይ የተሰማራች የፋይናንስ የማማከር አገልግሎት የምትሰጥ በተጨማሪም የኢትዮጵያ ኮሚኒቲ አባላትን በማማከር ሰፋ ያለ አገልግሎትን እንደምትሰጪ እናውቃለን። እንደው እነሱ የሚያገኙሽ በዚህ ስራሽ ይመስለኛል። እስቲ ስለ ዝግጅቱ ንገሪን። አላማው እንዴት ነው የተቋቋመው? አላማው ምንድን ነው? የዚህ የዲቦራ ቦልጅን ፋውንዴሽን የተባለው የቢዝነስ እና የሊደርሺፕ ኢንስቲትዩት ይህንን ሲያደርግ ምንን አላማ አድርጎ ነው? እንዴትስ ነበር? አንቺ ብቸኛዋ ነበር? ስንት ሰዎች ነበሩ በዚህ ሽልማት ላይ? ስነ ስርዓቱ በአጠቃላይ ምን ይመስል እንደነበር እስቲ ንገሪን። አዎ እንግዲህ ይሄ ፋውንዴሽን የተቋቋመው ዴቦራ የምትባለው ሴት እንደዚሁ በዓለም ላይ ተጽዕኖ ያሳደረች በጣም ጥሩ ሴት ነበረች በጊዜዋ እና እሷ በምታርፍበት ጊዜ ልጇ ደግሞ የእናቷን ሌጋሲ ለማስቀጠል በእሷ ስም የተቋቋመ ድርጅት ነው። ይሄ ድርጅት እንግዲህ ያንን የእናትየውን ፈር ተከትላ ልጇ ይህን ስታደርግ ልጅቷ ደግሞ ሌሎች እንደዚህ ተጽዕኖ ፈጣሪ እናቶች በምድር ላይ በማይኖሩበት ጊዜ የእነሱን ሴት ልጆች ደግሞ ስለ እነዚህ እናቶች ስላለፉት እናቶች እንዴት እንደነበሩ እናቶቻቸው እየነገሩ ለሚፈልጉት ቻሪቲ ኦርጋናይዜሽኖች በእናቶቻቸው ስም በየአመቱ ለሚፈልጉት ቻሪቲ ኦርጋናይዜሽን ኮንትሪቢሽን የስኮላርሽፕ ሊሆን ይችላል፣ ሌሎች ነገሮችን ህመሞችን የሚያግዝ ኦርጋናይዜሽን ሊሆን ይችላል። በተለያዩ ኦርጋናይዜሽኖች ብቻ ስም በእናቶቻቸው ስም ለነዛ ሰዎች ገንዘብ ይሰጣሉ እና
ድርጅቱ አላማው ይሄ ሆኖ ከዛ ውጭ ደግሞ ሴቶችን ኮች በማድረግ የተለያዩ ፊልድ ላይ ያሉትን ሰዎች ወደሚቀጥለው ወደ ተሻለ ነገር እንዲሄዱ የሚያበረታታ ኦርጋናይዜሽን ነውና ይሄንን በአል ሲያዘጋጅ እንግዲህ 11 ሴቶችን የተመረጥ ነው 10ሩ አሜሪካኖች ናቸው እኔ ነኝ በመሐላቸው አንድ ያለሁት የኢትዮጵያ ሄሪቴጅ ያለኝ እና በቃ ፕሮግራሙን ሲያዘጋጁ ያው ብላክ ታይ ጋላ ብለው የጠሩት በጣም ምን ልክ ሃሊውድ ላይ እንደሚያደርጉት ወይም እንደ ግራሚ አዋርድ ተብሎ እንደሚደረገው በዛ ስታንዳርድ የሚያደርጉት ስለሆነ ሬድ ካርፔት ላይ ወክ ያደርጋል እያንዳንዱ ሰው እዛ ላይ ወክ በሚያደርግበት ጊዜ ደግሞ የእያንዳንዱ የሚፈልገው ከራሱ ህይወት ጋር የተያያዘ ሙዚቃ እንድንመርጥ እድል ተሰጥቶን ነበር ለሁላችንም እና ዴቭ አጋጣሚ የመረጥኩት የጀምስ ብራውንን አይ ፊል ጉድ የሚለውን ነው ሁሌም አይ ፊል ጉድ አባውት ኤቭሪቲንግ ዳት አይ ዱ እና ያንን ሙዚቃ ስሰማው ከዛ ካለው የህዝብ ብዛት ጋራ እኔ ልናገር ከምፈልገው ነገር ጋራ ስለሚሄድልኝ ነው እና አይ ፊል ጉድን ምን ያህል እንደምታስታውሸው አላውቅም ንገር አይ ፊል ጉድ ዳራራራራራ የሚለው ነው እና በጣም ወደው ዘፈን ነው እና ሶ ጉድ የሚለውን ነው እና የጀምስ ብራውን በጣም ወደው ሙዚቃ ነው እና ብዙ ጊዜ የምመርጣቸው ነገሮች ከማረጋቸው ነገሮች ጋር እንዲሄዱልኝ የምፈልገው ነገር ስለሆነ እሱን ነው የመረጥኩት እና ጥሩ ፕሮግራም ነበረ። ንግግር የማድረግ እድሉስ ነበረ ሼቲ? ንግግር የማድረግ እድሉ ነበረኛው እና ማመስገን ያለብኝ ሰዎች አሉ ሁል ጊዜ አንድ ሰው ለደረሰበት ደረጃ ሁል ጊዜ በህይወቱ ኮንትሪቢዩት ያደረጉ ሰዎች አሉ። የማንም ሰው ሰክሰስ በብቻው ያመጣው አይደለም። ብዙዎች እኔ ለምሳሌ ልጆቼ አንዱ ብርታቴና ሞራሎቼ ናቸው። ከዛ ውጪ ደግሞ በውጪ ሰርክል ደግሞ ስታዩ በስራው ኮች የሚያደርጉኝ በሪል ስቴቱ ፕራይቬት ቢዝነስ ኮች አለኝ ሳንዲያጎ ያለ ድርጅት እነሱ በጣም ሃይ ኤንድ የሆነ ካስተመር ሰርቪስ ከሰው ጋር እንዴት እንደሆነ ንግድን የምታካሂጁ ሰውን እንዴት ኬር እንደምታረጊ የሚያስተምሩ ስለሆኑ እነሱ ለኔ ይሄንን ሪኮግኒሽን ለማግኘት አንዱ ኮንትሪቢዩት ያደረጉ ናቸው። ሌላውም ደግሞ እንደዚህ በፋይናንሻል ሰርቪስ ኢንዱስትሪ አንዱን በፋይናንስ እና ዌልዝን በሚመለከት ስለሆነ ይሄ አዋርድ የሚሰጠኝ ያንን ኮች አድርገው ሁሉ ጊዜም በሚያስፈልገኝ ነገር ከጎን የቆሙ ሰዎች እንደነ ዶክተር ሸርሊ ሉ አይነት ሰዎች እነሱን ሪኮግናይዝ አድርጌያለሁ። ስለዚህ ብዙዎችን የምትጠሪበትና የምታመሰግኝበት ጊዜ ስለሆነ ለኔ የ10 15 ደቂቃ የንግግር ሰዓት ነበረኝ። አንቺ እዚህ ሀገር አይደለም የተወለድሽው ይመስለኛል ሃይ ስኩል እየጨረስሽ ባለበት በመጨረሻዎቹ አመታት ነበር ወደዚህ የመጣሽውና ከዛ ጊዜ ተነስተሽ ለእንደዚህ አይነት ከፍተኛ ለሆነ አስደሳች ለሆነ ለክብር መብቃትሽ ትልቅ ነገር ነውና እስቲ ይሄንን ጉዳይ ወደ ራሳችን ስናመጣው እኛ ከዚህ ምን እንማራለን በአጠቃላይ ከዝግጅቱ ካንቺ ምን እንማራለን? እኛ እንግዲህ መማር ያለብን በጣም ብዙ ነገር ነው። እዚህ ሀገር ከሚደረገው ነገር የያዝነውን ነገር ብቻ ይዘን እሱ ትክክል ነው ብለን ከጀነሬሽን ወደ ጀነሬሽን እያሻገርነው ነው ያለነው። ግን በመሃሉ ብዙ ስህተቶች ወይም ደግሞ ብዙ ዲሳፖይንት የሚያደርጉ ነገሮችን ይዘን ነው አብረን እየተጓዝን ያለነው። ስለዚህ ከነዚህ ሰዎች ወይም እንደዚህን መሰል ኦርጋናይዜሽን እዚህ ሀገር ውስጥ ካሉ ሰዎች የምንማረው ነገር አንደኛ በጎ አድራጎት ሲባል እነዚህ ሰዎች አሁን ለምሳሌ ብዙዎቹ ኖን ፕሮፊት ኦርጋናይዜሽኖች ናቸው የአሜሪካኖቹ። ሁለተኛ የሆነ በጎ አድራጎት ነው ይሰጣሉ፣ ሰዎችንም ደግሞ በዛው ውስጥ መስጠት እንዲችሉ ያጠናክራሉ። ከዛ በተረፈ ደግሞ እነዛ በደግነት ውስጥ ሲያልፉ የነበሩ ሰዎች ደግሞ ማለት ሲጓዙ የነበሩ ሰዎች በሚያልፉበት ጊዜ ልጆቻቸው ደግሞ እዛ ጋር አይደለም የሚቆረጠው የነሱ ደግነት ወይም እነዛ ልጆች ላይ ኮንትሪቢዩት ያደረጉት መልካም ነገር በጠቅላላ እዛ ጋር አይቆረጥም እና የቀሩት ሰዎች ያንን ያችን ሟችን እናት በማስታወስ ልጆቿን በለመዱት መንገድ እንዲቀጥልና እነሱም ደግሞ ያቺ ሴት ባለመኖሯ እዛ ጋር ተቆርጦ ሌላ ሰው ተቀብሏቸው ወይም በጓደኞች ወይም በሌላ ፋሚሊዎች እንደገና ተቀርጸው ሌላ አይነት ሰው ሆነው ያቺ ሴትዮ ስትዘራው የነበረው ነገር ውስጣቸው የበቀለው ነገር መልካሙ ባህሪ በጠቅላላ በሌሎች እንዳይቀየር ያንኑ አስይዘው ሁሉ ጊዜ ያንን እያስታወሱ እየነገሯቸው ይሄዳሉና ጥሩ አይነት የዱላ ቅብብል ነው የሚሆነው። ግን ወደኛ ስታመጪው ደግሞ
አንድ ነገር አንድ ሰው መልካም ነገር ይሰራል ከዛ በኋላ ሌላ ሰው ስለዛ ሰው የሚፈልገው ነገር ይናገራል ምክንያቱም ምንም የተቀረጹና ትዝታ ያላቸው ነገሮች ወይም ደግሞ ያንን ሰው ሪኮግናይዝ ያደረገው ወይም ያደረጋት ሴት ሰው ስለሌለ እንዲህ አይነቱ ነገር ሁሉ ጊዜ የተቆራረጠ ነገር ነው እና እኔ ራሴ ሳየው ከመጣሁበት ጊዜ ዘመን ጀምሮ እስካሁን ያለውም ሳየው በተለያየ ጊዜ የሚመጣው ሰው የተለያየ አይነት ሰው ነው በመልክ በአገር ስምና በባንዲራ ሊሆን ይችላል የምንገናኘው እንጂ ከዛ ውጪ ውስጣዊ ባህሪ ከሰው ጋራ ሊያኖረን የሚችለው በሰው ዘንድ ሰው ሲያየን ምንድን ነው የሚያነበው ከኛ ከሰራችን ከሰው ጋር ያለን የመግባባት ሁኔታ የዕለት ተዕለት ጉዟችን የደግነቱ የምናምኑን ነገር ስታይ የመስጠት ሰጥቶ የመቀበል ባህሪው በቃ እኔ ልሞትልሽ እኔ ልሞትልህ እስኪ በላ ብሎ እሱ ያለውን ነገር የማካፈሉ የምናምኑን ስታዩ ቶታሊ የለም ሌላ ሰው ነው እና እንዴት ነው ይሄ ነገር ስትይ ይሄንን መሰል ቋሚ የሆነ ኦርጋናይዜሽን ብዙ ጊዜ ሰዎችን በቅንነት መንገድ ላይ እንዲሄዱ ተስፋም ሞራልም የሚሰጥ የሚያበረታታ ነገር ስለሌለን በቃ የተቆራረጠ ካልቸር የተቆራረጠ አይነት ባህሪዎች ምናምን ነው የምታየው እና እኔ ቢሆንልኝ የምመኘው ሁል ጊዜ በቃ አንድ ወጥ የሆነ ቅንነት ለምሳሌ የአንድ ሰው ባህሪ በብዙ ሰዎች ተቀባይነት ካለው በስራው በፕሮፌሽናልነቱ ፕሮፌሽናል በመሆኑ ኤቲካል በመሆኑ ሰዎችን ደግሞ ሲያገኝ ለሰው ያለው ሀዘኔታ ፍቅር ከልቡ የመርዳትን ሁኔታ ምናምን እነዚህን ሊቀስም የሚችልበት መንገድ ተፈጥሮ ያ ሰው ይሄንን ሁሉ አካብቶ ግን ብዙዎች የሚቀበሉት ከሆነ ሌላውም ሰው እኮ በሰው ዘንድ መወደድ መቀበል ተቀባይነት እንዲኖረው እንዲከበር የሚፈልገውን እንዲያገኝ የማይፈልግ ሰው የለም የሰው ፍጡር ሆኖ ግን ውስጡ የተዘራው ነገር ይሄንን ነገር እንዳያገኝ ያደርገዋል እንዳያገኝ ካደረገው ደግሞ የተሳሳተ ዘር ነው ውስጡ የተዘራው ማለት ነው የተሳሳተ የባህሪ ዘሮች የተለያዩ መልካምነትን ሊያመጡ የሚችሉ ነገሮች ሲዘሩ ስተት የሆኑ ነገሮች ናቸው ውስጡ የተዘሩት ስለዚህ ያን ነገር አምኖበት ከዛ ውስጥ ወጥቶ ማንም ሰው ቢሆን ባለፈው ኢንተርቪው ላይ እንዳልኩት እስከ 80 አመቱ ድረስ እንደፈለገ ሪዋይርድ መሆን ስለሚፈልግ ስለሚችል ያንን መልካም የሚለውን ነገር ሌሎች ሰዎች ለአይቶት እኔም እንደዚህ በሆን የሚለውን ነገር የማድረግ ኃላፊነቱ መብቱ ግዴታው ችሎታው የዛ ያንድ ግለሰብ ነው ስለዚህ ኢንስቲትዩት ካለ ሁሉ ጊዜ ሰዎችን በሰው ዘንድም በራሳቸውም ደስተኛ እንዲሆኑና ተቀባይነት እንዲኖራቸው ማድረግ ስለሚቻል እሱን ነው ከዚህ ውስጥ እንደምማር መፈልገው እኔም የተማርኩት ጥሩ ነገር ይመስላል ከ ኮሚኒቲ ማልፎ ተከታታይነት ያላቸው ስራዎችን በአገር ደረጃም ለመስራት ለሚቀጥለው ትውልድ ለቀጣዩም ትውልድ ጥሩን ነገር ለማሳለፍ ትልቅ ስራ ይመስላል እና እንደው እንዴት ተመሳሳይ የሆኑ ነገሮችን የመጀመር ባንችም ሆነ በሌሎች ቅዱ አለ እኔ የሚገርምሽ ነገር አንድ ሰው ይሄ ነገር ያስፈልገኝ ነበር ብሎ ሲል እኔ እጅ ላይ ያለ ከሆነ ለማንም ሰው ለሀገሬ ሰው ብቻ ሳይሆን ለማንም ሰው ይጠቅማል የተባለን ነገር መስጠት ነው ዋናው ነገር በምድር ላይ ስኖር ትልቁ ስራ ብዬ የማስበው እና እናልፋለን ነገ ግን በምናልፍበት ጊዜ ምን ሰርተን አለፍን የሚለው ነገር ሁሉ ጊዜ ያስጨንቀኛል እና በምችለው ነገር እንደው እኔ ጋር ያለ ነገር የሚጠቅመውና የሚቀበል ሰው ይኖር ይሆን የሚፈልገው ሰው ይኖር ይሆን ነው ሁሉ ጊዜ እኔ የዕለት ተዕለት ጥያቄ ስለዚህ አሁንም ደግሞ በአገር ደረጃ ያላችሁን ነገር የምትችሉትን እውቀት በየፊልዱ እርዱ የሚያስፈልግበት ሰዓት ነው ሲባል ማንንም ቢሆን ፖለቲከኛ ፖለቲካውን ይዟል ፖለቲካ ውስጥ ደግሞ ችሎታ የሌለን ሰዎች ደግሞ ሌላውን ህዝብ በማነጽ ሁኔታ ላይ የተለያዩ ሴቶችን ለምሳሌ እኔ ማቃቸውን በአካባቢ ላይ ያሉትን ወደ 6 የምንሆን ሴቶች ቢያንስ ለአንድ አመት ወይም ለሁለት አመት ይሄ በሰው ዘንድ ተቀባይነት እንዲያገኝ በቃ አይደለም ቀና የሆነውን መንገድ የመቻልን መንገድ የሚያሳይ ነገር ለማስተማር ቢያንስ አንድ ወይ ሁለት አመት አገራችን ሄደን በነጻ ሰዎችን ለማገልገልና ለማስተማር ለምሳሌ አሁን ፖለቲከኞች ወደ አገራቸው በሚገቡበት ጊዜ ትልልቅ አዳራሾች ላይ ሰዎች ተሰብስበው ያንን የነዛን የፖለቲከኞች አላማና ምን እንደሆነ የሚፈልጉት ያዳምጣል ግን ያንን ነገር ሲያዳምጥ ፖለቲካው ብቻ በአንድ በኩል ሲያድግ ህዝቡ በሌላው በኩል የት ነው ያለው ኮኔክት ካላደረግነው ህዝቡን ሊሰራ ከሚታሰበው ሲስተም ጋራ ተለያይቶ ተነጣጥሎ ሊሆን አይችልም አንድ ሰው አንድ አካል ካለው እጁ ብቻ አድጎ እግሩ ወይም ሌላው አካሉ ባያድግ እንዴት ነው የሚሆነው ባላንሱን ጠብቆ መሄድ አይችልም ስለዚህ ያንን ነገር ማስተካከል የሚቻለው
ብዙ ጊዜ እንደው ለማድላት ሳይሆን በሴቶች ብዙ ብልሃትና ትግስት አስተዋይነት ስላለ ሴቶቹ ደግሞ አሁን ብዙ የሴት ባለሙያዎች ስለተፈጠሩ በሀገርም ላይ ባለመም ላይ ይሄንን ነገር ማስተማር የምንችልበት ነገር ቢፈጠር አንደኛ ማግኘት የሚፈልገውን ነገር ሊያፋጥነው ይችላል። በጣም ፈጥኖ የሚሄደው ሰው ገና ዳዴ ማለት ያልቻለውን ሰው ከመጎተት እኩል ሊራመድ የሚችልበትን ባይሮጥ እንኳን ፈጠን ብሎ ሊራመድ የሚችልበትን ነገር መፍጠር ይቻላል። አንድ ነገር እኮ ማለም ይቻላል። የጤነኛ ሰው አንዱ ባህሪ ነው ማለም ማለት ፕላን ማድረግ። ግን ያንን ፕላን ለማሟላት ትክክለኛዎቹን ሬሲፒዎች ካልተጠቀምንና እነዛን ነገሮች አፕላይ ካላደረግን አንድ ነገር ከዛች ውስጥ በምትጎድልበት ጊዜ ያ ግብ አይገኝም፣ እዛ ቦታ ጋር አይደረስም ማለት ነው። ስለዚህ ሴቶች ይሄንን ነገር ነው ብልሃትም ማስተዋልም ትግስትም አለን ብዬ ስለማመን እነዚህን 5-6 የሚሆኑ ሴቶች አሉ አሁን በግሩፕ እንደዚህ አይነት ነገር ላይ በተለያየ ሙያ ላይ ያላችሁ ናችሁ እንዳልሽው ብዙ ጊዜ ከዚህ ያለው ከውጪ ያለው ኢትዮጵያውያን በንቃት ሲሳተፉ ሲሚገኙ ፖለቲካዊ በሆኑ ነገሮች ላይ ነውና አንቺ ያልሽኝ ያለሽው ደግሞ ከፖለቲካውም ውጪ መንቀሳቀስ መስራት ይገባናል አለብንም እያልሽ ነውና በተለያየ ሙያ ላይ ያላችሁ ናችሁን አሁን ያልሽኝ እናንተ ስድስታችሁ ሴቶች? አዎ፣ አንደኛው ለምሳሌ ፐርሰናል ዲቨሎፕመንት ኮች ነች፣ በሙያዋ ሜዲካል ዶክተር ነች። ሌላኛውም እንዲሁ ሜዲካል ዶክተር ለምሳሌ እዚህ ሀገር በድራግ እና በተለያዩ የካልቸራል ኮንፍሊክት ልጆች አይምሯቸው ተነክቶ ሆምለስ እስከመሆን ድረስ ከመታሰር ድረስ ለሚደርስባቸው ልጆች እነሱን ከዛ ችግር የማውጣት ነው። የኔ ደግሞ ካስተመር ሰርቪስ ኤቲክስ እና ፕሮፌሽናሊዝምን በሚመለከት እነዚህ ነገሮች ነው እና ሁሉም የተያያዙ ናቸው። አንድ ሰው ከሰው ጋር እንዴት እንደሚነጋገር፣ ሰውን እንዴት በፍቅር አይን ማየት እንዳለበት፣ ጎኑ ያለው ሰው ለምሳሌ ማንም ይሁን ማንም እዚህ ስንኖር ለምሳሌ አሁን በር ከፍተን ስንወጣ ፊት ለፊት ያለውን ጎረቤቴን ነጭ ስለሆነ በክፉ አይን አይቼ ክፉ የምናገርበት ነገር የለም፣ ወይም ጥቁር ስለሆነ ወይም ስፓኒሽ ስለሆነ የምልበት ነገር የለም። ምክንያቱም ኢንስቲትዩት ስላለ እያንዳንዳችን የምንተዳደርበት ተፋቅረን ተከባብረን የምናልፍበት ሲስተም ስላለ ነው እንጂ ሌላ ነገር አይደለም። የሚያናገረው ነገር ጠፍቶ አይደለም። ባለው ፖለቲካው ላይ ላትኩር ብሎ ካለ አንድ ሰው ማለት ነው የነጮች እንዲያደረጉ ወይም ጥቁሮች እንዲያደረጉ የሚባልበት አሁንም ባለንበት በፕሬዚደንት ትራምፕ አካሄድ የተለያየ ነገሮች የሚያንሸራሽሩ ሰዎች አሉ። እሱ የፖለቲከኞቹ ስራ ነው። ግን ሌላው እየኖርን ያለ ነው ስንወጣ እንዴት አደርግ እንዴት አደርሽ፣ ውጭ ላይ መኪና ላይ ምናልባት ሳር የሚታጨድበት ቀን ሊሆን ይችላል፣ ስኖ ሊመጣ ይችል ይሆናል። በዛ እኮ በማህበራዊ ኑሮ በፍቅር መኖር አለብን አይደል እንዴ? ሁሉም ሰው ፖለቲከኛ፣ ሁሉም ሰው ወታደር፣ ሁሉም ሰው ሐኪም፣ ሁሉም ሰው ሎየር፣ ሌላው ሌላውን በሙሉ አንድ አይነት ሙያ ሊሆን አይችልም በዓለም ላይ ያለው። ስለዚህ በየሙያችን ነው የምናስተናግደው። ግን አንዱ ከአንዱ ጋር የተያያዘ ስለሆነ እነዚህ ነገሮች በምንም ምንም የማያጠያይቅ ነው፣ አስፈላጊ ነው። ምክንያቱም አየዋለሁ እኔ አሁን ሁልጊዜ እከታተላለሁኝ። እንዴት ነው የሀገራችንም ሁኔታ ብለሽ በተለያየ ቻናል ላይ ስታይ በአብዛኛው ፖለቲካ ወዴት እንደሄደ ነው የምታየው። አንዳንድ ግጭቶችም ደግሞ ከተነሱ ለምን ሊሆን እንደሚችል አንዳንዱን ነገር ስታይ፣ ጥፋትም ሊሆን ይችላል፣ ጥላቻም ሊሆን ይችላል፣ ግጭቶቹ ምናምን ስታይ እንዴት ነው በዚህ መልክ እኮ ቢያዩት የተሻለ ይሆን ነበር ይሄ ነገር ምናምን የምትዩ ነገር አለ። እና ያ ማህበራዊ ኑሮን በሚመለከት ሰው መሆንን እንዴት ነው ሰው እግዚአብሔር ሲፈጥረው ለምንድን ነው ከተፈጠረ ስንፈጠር እንዴት ነበረ ሰው ሆነን የተፈጠር ነው፣ ሌላ ምንም ነገር የለውም። ከዛ በኋላ ነው ቤተሰቦቻችን እንዲህ ነው የሚለውን ነገር በነገሩት ነገር ላይ ተነስቶ ነው ሰው ዛሬ ለምሳሌ ጎኖ ያለውን ሰው የሚጠላው እንጂ ሰው መሆኑን ብቻ ቢያቅ ጎኖ ያለውን ሰው ዛሬ መጨረሻ ቀን ነው ብሎኛል እግዚአብሔር፣ ስለዚህ ከዛሬ በኋላ አታይኝ መሞቴ ነው ብሎ በቀጠሮ የሚሞት ቢሆን ኖሮ በእርግጠኛነት ጎኖ ያለውን ሰው በቃ ምን ይህን ነው የምትፈልገው ይህን ነው የምትፈልገው ያንን ነው ብሎ ሰጥቶ ማለፍ ይፈልጋል እንጂ ተጣልቶ ማለፍ አይፈልግም። ግን ሁል ጊዜ ዛሬ መጨረሻ ቀኔ ቢሆን እንዴት ነው ይህን ጎኖ ያለውን ሰው የማስተናግደው የሚለውን ነገር ማሰቡ ለእኔ ለራሴ ሁል ጊዜ ሳስበው በቃ ፍቅርን ከሰው ጋር ተስማምቼ እንድኖር እለቱን ራሱ እንዳደንቀው ተመስገን ለካ ዛሬም ተሰጥቶኛል ብዬ ያንን ቀን እንደ ብርቅ እንዳየውና በፍቅር እንዳልፍበት የሚረዳኝ ነገር ስለሆነ ይሄ ነገር ለሰው ልጅ በጣም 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 አስፈላጊ ስለሆነ ሁላችንም በየፊልዳችን የምንሰጣቸው ራሳችን እዚህ በጣም ከፍተኛ የሆኑ የከስተመር ሰርቪስ ስኪሎች ሪማክስን በጣም አመሰግነዋለሁ ያለሁበትን ሪል ስቴት ካምፓኒ። ምክንያቱም በጣም ኢንተርናሽናል ካምፓኒ ስለሆነ ሀይ ኤንድ የሆኑ ከስተመር ሰርቪሶች በትልልቅ በዚህ ሙያ ውስጥ አድገው ከፍተኛ እውቀት ያላቸው ሰዎች ናቸው። በተለያየ ሴሚናር ላይ በተለያየ ኮርስ ላይ የሚሰጡን እና ከእነሱ የተወሰደው ነገር
እኔ እንጃ ምንሽ ምንን መቀየር የማይችል ነገር አለ? ምንንም ለመቀየር ይችላል። እኔን ራሴን ምን ያህል እንደቀየረኝ ብዙ የባህሪ የሚቀየር ነገርም ባይኖረኝም ከአገሬ ይዤ የመጣሁት ግን በዕለት ተዕለት ሁኔታዬ ላይ ከፍተኛ ለውጥ ነው ያመጣውና ያንን ይዤ መሄድ አልፈልግም። ዝም ብዬ እንደዚሁ ምልሽ ማለፍ እና መስጠት የምፈልገው ሰው አለ። ያ ሰው ደግሞ የአገሬ ሰው ቢሆን ደግሞ የበለጠ ጥሩ ሌጋሲ ይሆናል ብዬ አስባለሁ። ግን የማንም ፍጥረት በቃ እግዚአብሔር ፍጥረት ነው ብዬ ስለማስብ ለተለያዩ ሰዎች፣ ለፈረንጆችም፣ ለሌሎችም፣ ለሌሎች ዜጎችም የምሰጠው ነገር ስለሆነ ባለሁበት እለት ተዕለት በማደርገው ነገር ያ የልቤ መሻት ነው እና ያንን ካደረግኩ በኋላ አንድ ሰው አስር ሰው ለውጬ ከዛ በኋላ ባልፍ እንኳን ለእኔ የሚሰጠኝ ሳትስፋክሽን በጣም ከፍተኛ ስለሆነ ያንን በማሰብ ነው እኛም ተሰባስበን አሁን ምን እናርግ፣ ስለ ገንዘብ ማውራት አያስፈልግም አሁን እና የሚያስፈልገው የጠፋ ዜጋ አለን። በባህልም ይሁን በአመለካከትም ይሁን በተለያየ ስነ ምግባርም ይሁን ያንን ማነጽ የምንችል እናቶች ነን፣ ሴቶች ነን። ስለዚህ እንደ የራሳችን ልጆች ተመልክተናቸው እነዚህን ወጣቶች ማነጽን እኔ ምኞት ያለ በምልበት ጊዜ እነዚህ አምስት ስድስት ሴቶች መጥተዋል። ጠንከር ካለ ከጥሩ ፕሮፌሽን የመጡ ሰዎች ናቸው። ልባቸው እዛ ላይ ነው ያለው። እዚህም ሰው እየረዱ ነው ያሉት። ስለዚህ የራሳቸውን ሰው ለመርዳት ወደኋላ የሚሉ ስላልሆኑ ያ ነው አላማችን። ጊዜው እና ሰዓቱ ይህንን እንዴት ነው ኮኦርዲኔት የምናደርገው እንግዲህ እሱ ደግሞ የራሱ ፕሮሰስ ስላለው እንዴት እንደሆነ አብረ ነው የምንማረው ነገር ነው እና እድሉ ከተገኘ አጋጣሚ ከተገኘ ሁሉም ሰው መስጠት የማይፈልግ ሰው አለ ብዬ አላስብም። ግን የእኔ የግልና የእነዚህ አምስት ስድስት ሴቶች የልባችን መሻት እሱ ነው። በአገር ቤት ሴቶችን ከመቼውም ጊዜ በላይ በተለያዩ ታላላቅ የኃላፊነት ቦታዎች ላይ እያየን ነው። ምን ትያለሽ? ደስ ይላል ምልሽ። ያለ ሴቶች ምንም ነገር ይሆናል ብዬ አላምንም። ለብዙ ነገር ይሄ ሁሉ እኮ ዓለም ላይ የምታየው የሚንቀሳቀሰውን ሰው በሙሉ በእኛ ውስጥ ተፈጥረው ወደ ምድር የመጡ ሰዎች ናቸው አንዱ ትልቁ ነገር እና መከበር ያለብን ሰዎች ነን ብዬ አምናለሁ። ከዛ በተጨማሪ ደግሞ ብዙ ነገርን በትዕግስት በብልሃት በማስተዋል ልናይ ስለምንችል እነዚህ ሰዎች ከፖለቲካ ስልጣን ወይም ደረጃ ባሻገር ሌሎች ሌሎች ነገሮችም ላይ ባያቸው ደግሞ በጣም ደስ ይለኛል። ምክንያቱም ሁሉንም ሰው አያለው፣ ፕሮግረሱን እያየሁኝ ነው እና በማይበት ጊዜ ብዙ ሰው በፖለቲካ የስራ ደረጃ ላይ ያሉ ሴቶችን ነው ያየሁት እና ያ እንግዲህ እዛ ላይ ስለሆነ ችሎታቸው መምጣታቸው በጣም ደስ ይላል። ወደፊትም እንደውም የሴት ፕራይም ሚኒስተር የሚሆን ፕሬዚዳንት እናያለን ብዬ በእኛ እድሜ በጣም በጉጉት የምጠብቀው ነው። የሚያንሸራሽሩትን ሀሳብ ጥንካራቸውን አደንቃለሁኝ። ከዛ በተረፈ ግን በሌላውም ዘርፍ እንደ እናትነታቸው እንደ ሴትነታቸው ደግሞ ቅድም እንዳነሳሁት ከፖለቲካው ውጭ ደግሞ ህዝቡን ውጭ ያለውን ሰው ምክንያቱም ብዙ ሚሊየን ሰው መጎተት የሚችል ሀይል ነው እነሱ በፖለቲካው በኩል ለማደራጀት ወይም ለማስተካከል የተሞከረ ያለው። ግን ያ ሊጎተት ወይም ደግሞ አብሮ ሊመጣ ሊሳብ እና ኮኔክት ሊደረግ የሚፈልገው ደግሞ በዛው ልክ ካልተሰራበት ኮኔክሽኑ በፍጥነትም ሆነ በጥሩ አይነት መግጠም ሊገጥም ስለማይችል ብዙ ሴቶችን ደግሞ እንደዚሁ አሁን እኛ እንደምናስበው እዚህ ሆነን እዛም ሀገር ላይ ያለውን ወጣቱንም ሽማግሌውንም አሮጊቱንም የሰው ፍጥረትን በሙሉ ማገዝ የሚቻልበትና በቃ የሚያረጋጋ መንፈሱን ወይም ደግሞ እለት ተዕለት ምን ልፍጠር ብሎ እንግዲህ የአእምሮ ነጻነት ነው ትልቁ ነገርና የአእምሮ ነጻነት ኖሮት መፍጠር የሚችል ሶሳይቲ ለማፍራት። ምክንያቱም መፍጠር በሚችልበት ጊዜ የሚፈጥረው ነገር ያስደንቀዋል፣ ያስደስተዋል። ከዛ ባሻገር ደግሞ የፈጠረው ነገር አእምሮ ነጻ ሆኖ የፈጠረው ነገር ፕሮዳክት ሊሆን ይችላል፣ ወይም የተለያዩ ነገሮችን ብቻ አዲስ ነገር በሚያመጣበት ጊዜ ያንን አዲስ ነገር ደግሞ የሚጠቀመው ሰው ደግሞ ፊቱ ላይ ደስታ ይታይበታል እና ብዙ ነገሮችን ነው አንዱ ከአንዱ ጋር ኮኔክትድ የሚሆነው። ግን እነዚህ ነገሮችን ለመፍጠርና ተጠቃሚውንም ለማስደሰት በራስም ላይ ፕራይድ በሀገርም ላይ ክብር እንዲኖር መጀመሪያ ከታች መሰራት አለበት። ቤዚክ የሆነ ነገር አለመጥላት፣ ሰውን መውደድ፣ እንዴት አደርክ፣ እንዴት ዋልክ፣ ሰርቪስ ያለበት ቦታ ለምሳሌ እንዴት አደርሽ፣ ምን እግር ጥሎሽ መጣ ዛሬ፣ ይሄንን የፈለግሽው አዎ ይኸውልሽ ይሄ ነው እግዜር ይስጥልኝ አመሰግናለሁ ብለሽ አንቺም እነሱን ስትሺ ሃንድሼክ አድርገሽ ስትሺ ደግሞ አቅፈሻቸው አመስግነሻቸው የምትወጭበትን አይነት ሰርቪስ ነው እንጂ መፈጠር ያለበት። እኔ አሁን የቅርብ ወዳጄ ሁለት ሶስት ቀን በፊት እንደዚህ ተሰብስበው ወዳጆቼ ሲያወሩ ስሰማ ኤፕሪል ላይ አርክቴክት የቤቱን አሰርቶ ማደስ ፈልጎ አርክቴክተር ቀጥሮ የሚሰሩ ነገሮችን እንሰርቶለት ፐርሚት እንዲያወጣለት ጠይቆ ከኤፕሪል ጀምሮ አሁን የት ነው ያለ ነው? ኦክቶበር ነው አይደለም? እስከ ኦክቶበር ድረስ
የተለያዩ ነገሮች ሲተረማመሱ ምንም ነገር አልተፈቀደም ግን ኑና ስሩና ግቡና ምናምን ሲባል ለምሳሌ ነገሮች እንደዚህ ተቀላጥፈው ሲሰሩ ኢንካሬጅ ያደርጋል ሌላውንም ሰው እንዲያስብ ውጭም ሆነ ውስጥም ያለውን ሰው እንዲያስብና ማረግ የሚፈልገውን ነገር እንዲያረግ ያነሳሳል ግን ሲስተሙ ባለመጠናከሩ ወይም ደግሞ ባለመስተካከሉ የሚሄደው ሰው ይሄን ሰራለው ብሎ ሲል ከኤፕሪል እስከ ኦክቶበር ስቲል መፍትሄ ያልተገኘበት ከሆነ then በቃ ማለት ምንድነው የያዘውን ነገር አጣቂው ምንድነው እኔ ሪል ስቴት ውስጥ ነው ያለሁት አንድ ሰው አንድ ቤት ሪኖቬት ማድረግ ፈልጎ ካውንቲ ሄዶ ፐርሚት ያረግ በአንድ ቀን ውስጥ ሁሉ ነገር ጨርሶ ይመጣል ሲፈልግ ኮንትራክተር ኖሮት ሳይፈልግ ኦነር ኮንትራክተር እኔ ራሴ ኃላፊነቱን ወስዳለሁ ብሎና ቀላል የሆኑ ነገሮች ከባድ በሚሆኑበት ጊዜ ከባድን ነገር የሚፈልግ ሰው የለም ማለት ካንበሳ መንጋጋ ውስጥ ስጋ አውጥተሽ በላለው ብለሽ የምታስቢ ከሆነ የማይሆን ነገር ነው ግን ሁሉ ነገር አቬለብል ከሆነ እነዚህ ሰርቪስ የምታያቸው ነገሮች የከስተመር ሰርቪስ ስኪል አለመኖርና ምን እንደሆነ ከስተመር ሰርቪስ ማለት ያ ከስተመር ሰርቪስ በሚስተካከልበት ጊዜ ሰውን ብቻ አይደለም አገርን አንድ ሰው ኳንድ ቤት ሪኖቬት ለማድረግ ሲፈልግ የሚፈጅበት ጊዜ አለ 2 ወር ይፈጅበት 6 ወር ይፈጅበት ግን ፐርሚቱ ከ6 ወር በላይ የሚፈጅበት ከሆነ ዋጋ የለውም ስራውን በዛው ልክ ነው የሚጎተተው ሰራተኛውን በዛው ልክ ነው ቢዝነሶችን በዛው ልክ ነው ሊያገቡ የሚችሉት ገንዘብ የሚጎተትባቸው ግን ሁሉን ነገር በቃ እና ታይምሊ ማነር ሁሉ ነገር ሲካሄድ ሰዎች የሚፈልጉትን በሚያገኙበት ጊዜ ስራውን በዛው ልክ ይፈጣናልና እንዴ አይነት ነገሮች ምልሽ በጣም በቃ አለ አይደለም አለ ወይስ የለም ይሄ ነገር የሚባለው አለ ወይስ ላረገው ይችላል አልችልም የሚለው ነገር ስታይ ብዙ ነገሮች በፖለቲካው ላይ ብቻ ተሰርቶ በሰውነት ላይ በሰርቪስ ላይ ወይም በሌሎቹ ጉዳዮች ላይ እንዳልተሰራ የሚያሳይሽ እንደዚህ አይነት ነገር ነው በቃ መግባት የሚፈልገው ሰው እና መስራት የሚፈልገው ቤቱን አድሶ እዚህ ይኖርበት በነበረው ስታንዳርድ አድርሽ ይገባለው ብሎ ሲል እንዴት ነው የሚያድሰው ገንዘቡ አለው ገንዘቡን ማጥፋት ይፈልጋል ኮንትራክተሮችን መቅጠር ይፈልጋል እዛ ሀገር ያሉ ሰዎችን ነው የሚያሰራው ፐርሚትም ሲወጣ መከፈል ያለበትን ይከፍላል በዚህ ውስጥ በመጓተቱ መንግስት የሚፈልገውን ገበያ ያገኝም ያ ሰራተኛ እንዲሁ ያለመጠ ነው ምን እንደሚፈልግ አይታወቅም ጉዳዩን ለመፈጸም አልቻለም ይሄም ሰውዬ ሲሚንቶም ድንጋይም የሚሸጠው ሰውዬ ደግሞ ሲሚንቶና ድንጋይ ሸጦ ማግኘት አልቻለም ሁሉ ነገር ብቻ የተበላሸ ነው የሚሆነው ስለዚህ እነዚህ ነገሮች አሁን ምልሽ ነገሮች ላይ ያሉ ናቸው ከስተመር ሰርቪሱ ኤቲክሱ ፕሮፌሽናሊዝሙ ሎያል መሆን ላሉበት ነገር ወዶ ስራውን መስራት የሚወደው ስራ እኮ አንድም ቀን እንዲቆም አይፈልግም አንድ ሰው ስለዚህ ሁሉም የታያዙ ናቸውና ትልቅ ነገር ትልቅ ሴሚናር ትልቅ ለውጥ ያይምሮ ማይንድሴታችን መስተካከል አለበት ወደ ስራ የሚለውን ነገር ለማምጣት የስራን ባህሪ የስራን ክብርነት እና ደግሞ ስራ ሲሰራ ያንዳንዱ ዘርፍ ላይ ሊያቆይ የማይችል ነገር ለምን እንደሚቆይ ጥያቄና መልስ የሚያስፈልገው ነገር ስለሆነ እዛ ላይ መሰራት አለበት ብዬ ነው የምለው። እንግዲህ ያልሽውን ነገር ለማምጣት ከመንግስት ብቻ ሳይሆን በተለያየ ቦታ ካሉ ከሁሉም ሰፊ ጥረትንና ርብርቦችን የሚጠይቅ ነገር ነው እንግዲህ ጊዜው ደግሞ የሥራ ጊዜ መስላል ብዙዎች የተነቃቁበት ጊዜ ነውና ጥሩ ነገር ነው። የቲ እንግዲህ በጣም አመሰግናለሁ ጨዋታችንን ከማጠቃለላችን በፊት ማለት የምትፈልጊው ነገር ካለ ድሉ ልስጥሽና ምክንያቱም ትላንትና ወለት ተሸላሚ ስለነበርሽ በትዩ ማለት የምትፈልጊው ነገር ካለ እኔም በጥያቄ ያላነሳሁት እድሉ ልስጥሽና በዚሁ ብንሰነባበት አይ ብዙም መመለው ነገር የለም ብዙዎቹ ነገሮች ተጫውተናቸዋል በጥያቄው ውስጥ ያው በቃ ምልሽ እኔ ደስተኛ ነኝ በማደርገው ነገርና ያለኝ ያይምሮ ሰላምና መተኛውን እንቅልፍ ሳየው ከምንም ነገር የመነጭ አይደለም ምንጩ ለሰው ልጆች ያለኝ ክብርና በመስጠትና በመቀበል ውስጥ ባለ ነገር ላይ የተመረከዘ ስለሆነ ነው በተለይ ደግሞ በውጭ ላሉ ሴት ኢትዮጵያውያን ትውልድ ኢትዮጵያውያን የምትመክሪያቸው ምክር ካለ? እኔ የምመክረው እንግዲህ ምልሽ እኔ ጠንካራ ሴት ነኝ ብዬ ነው ማምነው ይቅርታ ስለ ራሴ ጠንካራ በማለት ሌሎች ማለት የሚገባቸው ግን ያ ጥንካሬ ከየት እንደመጣ ታየኩ በትላንት ዋዋ ጥንካሬ የመጣው ግን እኔም ካሳደገችኝ እናቴ ነው ጥንካሬ የመጣውና እንዲህ አይነት ነገር ሁሉ ጊዜ አንዱ አንዱ ላይ ሊያሳድር የሚችለው ተጽኖ መልካም የሆነ ተጽኖ ስላለ ብዙ ጊዜ የተለያዩ ነገሮች ሲኖር ብዙ ሴቶች እህቶቼን ከተለያየ ቦታ ኑና ተሳተፉ እስቲ እዩት ምናልባት አልችለውም የሚሉት ነገር ያን ቀን ሊሆን ይችላል የሚከፈተው ወይም ፖቴንሻል እንዳላቸው አውቀው የሚነቃቁት ያን ቀን ሊሆን ስለሚችል ሰው ሁሉ መቼ ራሱን እንደሚያገኝ
አይታወቅም። እንዲህ እንዲህ አይነት ኢቨንቶች ላይ በመሰብሰብ እኔ ራሴ እንዳለኝ ማላቃቸውን ፖቴንሻሎች ሁሉ ያገኘሁበትና ያወቅኩበት የተለወጥኩበት ይሄን መሰል ግንኙነት ስለሆነ ብዙ ጊዜ እንዲህ እንዲህ አይነት ነገር ላይ ሰዎች ሲጋብዟቸው ሴቶች እህቶቻችን ሄደው ከዛ ውስጥ የሚቀስሙት ነገር ህይወትን የሚለውጥ ነገር መሆኑን እንዲገነዘቡና ምንም ነገርን ኖ ከሚሉ ጊዜው እስካላቸው ድረስ እመጣለሁኝ ብለው ቢሄዱ ኢቭን የሚከፈልባቸውን ቦታዎች ቢሆኑ ብዙ ጊዜ ወጪ አንወድም ገቢ ነው የምንወደውና ግን የሰው ልጅ ሌላ ነገር ላይ ኢንቨስት ከሚያደርግ ራሱ ላይ ኢንቨስት ቢያደርግ በጣም የበለጠ አትራፊ ስለሚሆን ሁሉ ጊዜ ራሳችን ላይ በነፃም ይሁን ተከፍሎ የሚገባባቸው ኢቨንቶች በተለይ የዚህን አገር ባህል ቀስመን ወደኛ ልናመጣ የምንችልባቸውን ኦፖርቹኒቲዎች በሙሉ መጠቀም ያስፈልጋል እና አሜሪካን ሀገር ስንኖር ብዙ ኦፖርቹኒቲዎች አሉ ግን እነዛን ኦፖርቹኒቲዎች አይቻልም ወይም የለም የምንለው አካባቢያችን ላይ እንደዛ አይነት ኔጌቲቭ የሆኑ ነገሮች ወይም ደግሞ አይቻልም የሚባል ነገር ስለምንሰማ ነው ግን የማይቻል ነገር በአለም ላይ ምንም ነገር ስለሌለ የሰው ልጅ እኩል ላይ ተፈጠረው ሲፈጠር በእግዚአብሔር ግን የምንውልበት ቦታ አይምሯችንን የምንመግበው እውቀት እና የራሳችን ደግሞ አቲቲዩድ የለመድናቸው ባህሪዎች ሀቢቶች ናቸው አንዱን ካንዱ ሊለየው ይችላል ስለዚህ እነዚህን ነገሮች መለወጥ ከእንደነዚህ አይነት ኢቨንቶች ይቻላል ወይም ደግሞ ከተለያዩ መጽሐፎች ከተለያዩ ሴሚናሮች ሰው ራሱን መለወጥ ይችላል እነዚህ ግን ቁልፍ የሆኑ ነገሮች በአለም ላይ ያለውን የተመኘነውን ነገር በሙሉ ማቆምም ማግኘትም የምንችለው እኛ ነን ግን ሬሲፒዎቹ መጀመሪያ ነገር ጥሩ ሀቢት መኖር እና ከሲስተሙ ጋር ኮኔክትድ መሆን ምን ይደረጋል ምን ነው ፈልገው ምንም ነገር መፈልግ እኮ እንችላለን ግን የምንፈልጋቸው ነገሮች በሙሉ ሪኳየር የሚያደርጓቸው ሬሲፒዎች አሏቸውና እነዛን ነገሮች በመንጠቀምበትና አፕላይ በመናደርግበት ጊዜ ምኞታችን ኦን ይሆናል ግን አሁን ብዙ ጊዜ የምታዩ በተለያየ ነገር መቼም አንድ የጋራ ነገራችን ያለው ምንድነው ሁሉም ሰው ደስተኛ መሆን ይፈልጋል ሁሉም ሰው ደስተኛ ቤተሰብ ማፍራት ይፈልጋል በጣም ጥሩ የሆኑ ልጆች እንዲኖሩ ይፈልጋል እነዚህ ነገሮች ግን ምን እንደሆነ የሚያስፈልጋቸው እነዚህ ለማግኘት ወደ ኋላ መለስ ብለን ስለማንጠይቅ እግዚአብሔር እድሌን አጣሞ እንዲያደረገ ወይም ደግሞ ሰላላለልኝ ነው እንደዚህ ሆንኩት ምናም የሚባል ነገር አለ ግን እግዚአብሔር የሁላችንንም የምናልፍበት ነገር የተወሰነልን አለ ስንመጣ ወደዚህ ምድር ነገር ግን እሱ ደግሞ ሁላችንንም እኩል የሆነ አንጎል ስለሰጠን እኛ ነን ይሄንን ነገር በደንብ እንፈልገው አቅጣጫ ልንመራው የምንችለው ከአካባቢው ከምንይዛቸው ሀቢቶች ምናምንና እኔ ሴቱም ይሁን ወንዱም ማንኛውም የእግዚአብሔር ፍጥረት ግን እዚህ ሀገር እስከኖረ ድረስ ይሄንን ነገር እንዲጠቀምበት ፈልጋለሁ ሂዱ የተለያዩ ነገሮች ምን ያረጉ ነው አሜሪካኖቹ የት ነው የሚውሉት ይሄ የሚውሉበት ቦታ ምን አመጣላቸው በኑሯቸው ላይ ምን ለውጥ ፈጠረ የሚለውን ነገር ስናይ የተለያዩ መልካም የሆኑ ላይፍ ታይም የሆኑ ላይፍ ቼንጂንግ የሆኑ ሀቢቶችን ዴቨሎፕ ልናደርግ እንችላለንና እነዛ ዴቨሎፕ እናረጋቸው ሀቢቶች ደግሞ እኛ ጋር ብቻ እንዳይቀሩ ለልጆቻችንም ይሁን አካባቢያችን ላይ ላሉት ሰዎች ማስተላለፍ እንችላለንና ያው ይሄንን ነገር እንዲያደርጉ ነው እኔ ለሴቶች እህቶች እንጂ ገንዘብ ይከፈልበታል ብላችሁ ወደ ኋላ አስቀሩ እኔ ዋጋ የለኝም ወይም ደግሞ ይሄ የሚጠየቀው ዋጋ ለኔ ይበዛብኛል ለማለት እንደመሞከር አይነት ነገር ነው በዚህ ሀገር ሰዎች የሚታየውና እኛ እያንዳንዳችን ዋጋ ተመን የሌለው እግዚአብሔር ክብር ከፍተኛ ቁጥር ሊጠራብን የማይችል ሰዎች ነን ዋጋችን እያንዳንዳችን ስለዚህ አንድ ቦታ ሄዶ 100 ብር 200 ብር 500 ብር 1000 ብር 3000 ብር 6000 ብር ከፈልና ይሄንን ተመራ ወይም እዚህ ሴሚናር ላይ መጣ ራስን ትለውጣለ ሲባል ሁሉ ጊዜ ራሳችንን እኔ ከዚህ ዋጋ የበለጥኩ ስለሆንኩኝ እዛ ሄጄ የማገኘው ነገር ደግሞ ይሄንን ነገር ባንዴ ሊመልሰው ይችላል ብለን ያንን ፖዚቲቭሊ ነው ማየት ያለብን እንጂ ለገንዘብ ብለን ራሳችንን ወደ ኋላ ማስቀረት የለብንምና በርቱ ነው መልእክቶችን በሙሉ ዲቦራ ቦልጅን ፋውንዴሽን የቢዝነስ እና የሊደርሺፕ ኢንስቲትዩት ባዘጋጀው በአራተኛው አመታዊ ኤክሰለንስ አዋርድ ብላክ ታይ ጌላ ሽልማትሽ ላይ በደንሽበት ሙዚቃ በነሰነባበትስ በጣም ደስ ይለኛል I feel good Sugar is fine.